አሁን ኤርትራ በዛሬ ስንት ጊዜ ጦርነት ጊዜ አይደል እንዴ? ወገናዊ ነን ለሀገራችን ለትግራይ ህዝብ። እንኳን በኢትዮጵያ ስም ኢትዮጵያን የሚነካ ሰው ሁሉ ውገነ ፋይት እንዳይ ፎር ዛ ህዝብ፣ ለማንኛውም ህዝብ ቢሆን። ስለዚህ ከዚህ በፊት ደግሞ ለኢትዮጵያ ህዝብ ብለው የሞቱትን ሰዎች በሙሉ አሁን ሁላችን ማክበር አለብን። መንግስት ማክበር የለበትም? ሁሉ ዋና ከተማችን አዲስ አበባ ውስጥ የአጼ ምኒልክ ሐውልት የተሰራበት ቦታ ላይ መንግስት አያከብርም? በአጠቃላይ ጠቅላይ ሚኒስትሩ ሄደው አያከብሩም? እንደ ትልቁ በደርግ ጊዜ በንጉሱ ጊዜ ይከበር እንደነበረው ምንድን ነው የሚጎዳን? ህዝቡ እንደሆነ ማክበሩ አልቀረ፣ ያከብረዋል እኮ ህዝቡ። መዘጋጃ ቤቱ እንደሆነ ሰንደቅ ዓላማ ማድረጉ አይቀርም፣ ተወደውም ወደደም ጠላም፣ ምክንያቱም ህዝቡ ያከብረዋላ። ይህንን ነገር ብናስብበት ነው የሚሻለው። ጎበዝ ኢዝ ቬሪ ኢምፖርታንት፣ እናስብበት። እኔ ኢሞሽናል ስለሆንኩ በጣም ይቅርታ፣ ግን እናስብበት። እነዚህ የኢትዮጵያ አርበኞች የሞቱላትን ታሪክ ሁላችንም አብረን መሳተፍ ያለብን ነው የሚመስለኝ። አንድ ነገር የማሳያችሁ ነገር ቢኖር ምንድን ነው፣ እዚህ በአድዋ በዓል ላይ ጊዜ የተከበረ በአድዋ ሄጄ ተገኝቼ ነበር። በአድዋ ከተማ ኖ፣ በአሁኑ በዓል አይደለም፣ በበዓል ጊዜ አይደለም። በዝም ብዬ ከአክሱም ወደ አድዋ ሄጄ ነበረ፣ ይህንኑ ተራራ ለማየት ብዬ። ይህን ተራራ ለማየት በሚሄድበት ጊዜ በዚህ በአድዋ ተራራ በሶሎዳ ተራራ አካባቢ መታሰቢያ ነገር ቆሟል። አራት ሰንደቅ ዓላማዎች የቆሙበት በጸሎዳ ተራራ ላይ የመጀመሪያው የኢትዮጵያ ጠቅላይ ፕሬዚዳንት የነበሩት ግር ግርማ ወልደ ጊዮርጊስ፣ ሁለተኛ ፓትሪክ ሳምቲንግ የሚባሉ አንድ የአፍሪካ ሰው ስማቸው ትዝ አይለኝም፣ ጸጋይ በርሄ የትግራይ አስተዳዳሪ የነበሩ የእሳቸው ስምና የትግራይ ክልል ሰንደቅ ዓላማ ይገኛል። የኢትዮጵያ ሌላው ገጽታ የሚል ደግሞ የተሰራ ዋና ዲሬክተር የሆኑት ሴትዮ ሳቤላ በላይነሽ አባይ ካሳ የሚባሉ ሴትዮ እዛ ምናቸው ተሰቅሏል። አይ ዶንት ኢቭን አንደርስታንድ የእሳቸው እንዴ የቴድሮስ የሚኒሊክ እንዴት ነው የማይሰቀለው እዛ ቦታ ላይ? አድዋ ላይ የሚኒሊክ ሐውልት እንዴት አይሰቀልም? እንዴት የመንገሻ ሐውልት አይሰቀልም? እንዴት የአሉላ ሐውልት አይሰቀልም? እነዚህ ጀግኖች እንደ ንጉሥ ሚካኤል እንዴት አይሰቀልም? የእነዚህ ጀግና ጀግና የሆኑ ሰዎች ሐውልት መሰቀል ተትቶ የእነዚህ ሰዎች መታሰቢያ ባልሰሩበት እኔ አይሰቀላል? ክልሉን ፕሬዚደንት በማድረግ ኢትዮጵያን ፕሬዚደንት በማድረግ የአፍሪካን ፕሬዚደንት በማድረግ ወይዘሮ በላይነሽ ምን ፕሬዚደንት እንደሚያደርጉ አላውቅም፣ ግን እዛ አለ ክላች። ይህን እንድታዩት ይህንን የአድዋን ያነሳሁት በቦታው ተገኝቼ ያነሳሁትን ነገር ተከታተሉት።